ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በተለያየ የህይወት አጋጣሚ የተለያዩ ሰዎች እዚህ መጣሉ። የዛሬ መጀመሪያ እንግዳችን ከሞጆ ነው የመጣችው። አባቷ ለተፈልግ ስሟን እንተዋወቃለን። በቅድሚያ ግን እንኳን ደህና መጣሽ። ደህና ቆየች። ስምሽ ማን ነው? ስምሽ ትግስት ኮራ ይባላል። አሁን አባትሽ ለመፈልግ ነው እኛ ጋር የመጣሽው አይደለ? ስለዚህ አቶ ኮራ ናቸው የሚፈልጉት አይደለ? አቶ ወርቅነህ ይባላሉ። አባትዬ ስም አላቅም። ታሪኩን አጫውቺን። አባትሽን ታውቂያቸዋለሽ? መቼ ነው ተለያያችሁት? እናቴ ነች እዚህ ወርጉዞ ነው ወደ ገጠር ሄዳ ወለደች። እኔ እዛ ጥላኝ ወደዚህ መጣች። የት ገጠር? ወደ ሰላሌ አካባቢ። ሰላሌ አብቹ ይባላል። እዛ ነው ያደግሽው? አዎ፣ እዛ እስከ 13 ዓመት ምናምን እዛ ነው ያደግኩት። እሺ። ከዛ በኋላ እዛ መጣችና እናትሽ እኔ ነኝ ምናምን ብላኝ ወደዚህ ዘኝ መጣች። አሃ፣ እናትሽንም ሳታቂ ነው ያደግሽው? ስታቂ? አላቅም ነበር። አያቴ ነው እንደ እናቴ ማቃት። የእናትሽን እናት? አዎ። ከ13 ዓመት በኋላ ወደዚህ ዘኝ መጣች። ከዛ ከመጣች በኋላ ከአባቴ ወንድም ጋር አስተዋወቀች። አሃ፣ ከአጎትሽ ጋር ማለት ነው? እሺ። አጎቴ። ከዛ በኋላ ከሱ ጋር ካስተዋወቀችን በኋላ መጀመሪያ አስተዋውቅኝ ብዬ ስጠይቃት ከገጠር ስለመጣው መጀመሪያ ቋንቋ ልመጂና አስተዋውቅሻለሁ አለች። አማርኛ ታወሪም ነበረ? እሺ። ከዛ በኋላ እሺ ብዬ ከሁለት ዓመት በኋላ ስጠይቃት ሞተዋል እሱ አለች። ከዛ እሷ እንደዚያ ስላለች እሱ ጋር ሄድኩና እሱን ጠየቅኩት። አጎቴ። ከዛ አንተ እኔ አጎት ነህ አይደል ብዬ ጠየቅኩት። አዎ አለኝ። እናንተ አጎቴ ከሆንክ አባቴ ወንድም ከሆንክ አንተ ወንድም እናሉ ለምን አታስተዋውቀኝም ብዬ ተጠይቆ ምን አረግልሽ አለኩት። አባትሽ ምን አረግልሽ ምን ጎደለብሽ አለኝ። ከዚሻ ታልቅሽ እሱን እንደዛ ብዬ ስለጠየቅኩት እሱን ተጣላኝ። እሷንም ተመልሼ ስጠይቅ ለምን እሱ እንደዛ ብለሽ ጠየቅሽ ብላ ከቤት አባረረች። ከዛ ከማን ጋር ነው የኖርሽው ማለት ነው? ከማንም ጋር አልኖርኩም። እሷ የተከራየችበት ግቢ ውስጥ ልጆች ነበሩና እነሱ ናቸው መጀመሪያ ወደ ሞጆ የወሰዱኝ። ከዛ የሰው ቤት ምናምን እየሰራ ከባለቤቴ ጋር ተዋወቅኩኝ። ከሱ ጋር ነው የምኖር እንጂ ማንም አላውቅም። እናትሽ አሉ በህይወት? አሁን አለችው። እስካሁን አልነገሩሽም አባትሽ የት እንዳሉ? እምቢ አለች። እሱ ስለ አባቴ ስጠይቅ ትጣላኛለች፣ አታናግረኝም። አሁን ግን ሞተዋል ብለሽ ታስቢያለሽ ወይስ? አልሞትም፣ አለ በህይወት። በምን እርግጠኛዎች? በቅርብ የእሷ አባት ሞቶ ነበረ፣ እናቴ አባት እና ክረምት ውስጥ ወደ ገጠር ሄደን ነበረ። ከዛ እዛ ከአባትሽ ጋር ተገናኘሽ እንዴ ምናምን ብሎ ጠየቁኝ። እንዳሉ የሚያውቁ ሰዎች አሉ ማለት ነው። ከዛ እንደዛ ብሎ ስጠይቁኝ በህይወት አለ እንዴ ምናምን ብዬ ስጠይቆ ቢሞትም እንሰማለን በህይወት አለ አልሞትም አሉኝ። የት አካባቢ ሰው ናቸው አባትሽ? የሰማሽው ምናልባት መረጃ ካለ አዲስ አበባ ውስጥ እንዳለ ያውቃለሁ። የእሱ ወንድም ሆን ያለው ቤቱ ላፍቶ ነው፣ ስራ ቦታው ደግሞ አዲስ ጎማ ውስጥ ነው የምሰራው። ማን ይባላል ወንድምየው? ላፍቶ ያለ መስፍን ልደቱ ይባላል። መስፍን ልደቱ። ስለዚህ አባት ስማቸው ማን ነው? ወርቅነህ። ስለዚህ ወርቅነህ ልደቱ ሊሆን ይችላሉ ማለት ነው። እንደዛ ሊሆን ይችላል። እኔ ስጠይቃት በአባት አንድ አይደሉም ነው ያለች። የእናቴ ስም እነሱም በቦጌም ነው የሚያውቁት። ቦጌ? አዎ። ግን ይርጋለም ጣሰው። ይርጋለም ጣሰው። የአባትሽን ፎቶግራፍ ከየት አገኘሽ? ከእሷ ቤት ነው የወሰድኩት። እንደተወለድሽ ያውቃሉ አይደለ? ለመውለድ ወደ ገጠር ስትሄድ የሸኛት እሱ ነው የተባልኩት። ስለዚህ ያውቃሉ ማለት ነው። ለአባትሽ እስቲ ስማቸውን ጥሪና መልእክት አስተላልፊላቸው። ከሱ ምንም አልፈልግም፣ ግን በህይወት ካለ አይዞሽ፣ አታልቅሽ፣ አይዞሽ። በህይወት ካለ እኔን እንድናገኝ ብቻ ነው የምፈልገው። እሱን መወራት ብቻ ነው የምፈልገው፣ አንዴ ብቻ እንጂ ከሱ ምንም ነገር አልፈልግም። አይዞሽ፣ አይዞሽ። ልጄ አያቴ ብላ ትጠይቀኛለች። እኔ ግን ምንም ዘመድ ስለሌለ እጎተችም ስለለየች እነሱም ብዙ እንትን አይደውሉልኝም። ከእነሱ ጋር ብዙም አልገናኝም፣ ምክንያቱም አያቴ ገበያ ስለሄደች ነው ደብቀኝ ወደዚህ ዛኝ መጣችሁ። እነሱም በዛ ምክንያት ብዙም ስለማይፈልጉ
ከነሱ ከዚህ ማለንኩም ብቻ እነኛ ተውት። አይዞሽ መልክትሽን ነግረሻቸዋል፣ ናፍቆትሽን ነግረሻቸዋል፣ ፎቶግራፋቸው አለ በህይወት ካሉ አለሁ ይሉሻል አባትሽ። አይዞሽ አይዞሽ። ስንት ልጅ አደረሽ? አንድ ልጅ አለ። ሁለተኛ? አሁን ሁለተኛ ይመጣል። አሁን ሁለተኛ። አቶ ወርቀነ ልደቱ ሊሆኑ ይችላል ግን ላይሆኑም ይችላል፣ ያባታቸውን ስም እርግጠኛ ባንሆንም ልጃቸው ትግስት ግን እንግዲህ ልትፈልጋቸው መታለች። ፎቶግራፋቸው አለ። አሁን የምትኖረው ሞጆ ከተማ ውስጥ ነው። ስለዚህ እንግዲህ አቶ ወርቀነ ይሄንን ፕሮግራም ሲከታተሉ ልጃቸውን እንግዲህ ያገኛሉ ብለን እናስባለን። እሳቸው እንኳን ባያዩት ይሄን ፕሮግራም፣ ሌሎች ይህን ፕሮግራም የምትከታተሉ እሳቸውን የምታውቁ ሰዎች በአጠቃላይ ከታች ባለው ስልክ መረጃ እንድታደርሱን ስንል እኛም እንጠይቃለን። ወደ ቀጣይ ባለ ታሪክ እናልፋለን። መልካም እድል ላንቺ የሚሆንልሽ ትግስት። አሁንም አብራችን ቆዩ። ቀጣይ እንግዳችን ሮዛ አብርሃም ትባላለች። እንግዲህ እናቷን ለመፈለግ ነው እኛ ጋር የመጣችው። ሮዛ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እስኪ ታሪኩን አጫዎችን። እንግዲህ እናትሽን ለመፈለግ ነው እኛ ጋር የመጣችው። እናትሽና ወንድምሽን? እና አለው እና አለው። እሺ ታሪኩን አጫዎችን። እናትሽን እንዴት ነው የተለየሻቸው? እናቴን በእርግጥ አላቃትም፣ ወንድሜንም አላቅም። ተወልጄ ያደግኩት መገናኛ በ1974። ከዛ በኋላ እኔ ያደግኩት ያው አባቴ ቤተሰቦች ጋር ነው። አባቴ እና እናታችን እዛው ትሰራ ነበረ፣ ማለት አባቴ ቤት ማለት ነው። ከዛ ሌሎች እህትና ወንድሞች አሉኝ። የአባትሽ ልጆች? የአባቴ ልጆች ማለት ነው። ከዛ በኋላ እዛ በምትሰራበት ሰዓት እኔና ወንድሜን ነው የምትወልደ። ከዛ በምክንያት እንደሆነ አላቅም ትወጣለች፣ እኔንም ወንድሜንም ይዛ ማለት ነው። ከዛ እኔን እህቴ እንደመለሰች ነው የምሰማው መረጃም፣ ግን ሁለታችንም አድገናል አለ ፎቶ ማለት ነው። እና ከዛ በኋላ ይዛን ከወጣች በኋላ እኔን እህቴ ወደ ከሾላ አካባቢ እዛ ነበረች ይዛኝ እንደመጣች ነው ያለኝ መረጃ። በአባት የምትገናኙት ያሳደገች ማለት ነው። የመለሰችሽ ማለት አባትሽ ቤተሰቦች ጋር አደግሽ ወይስ ከእህትሽ ጋር ከለብቻ? አይደለም፣ እዛው አንድ ላይ የአባታችን ቤት አንድ ላይ ነው ያደግሽ። ከዛ ከእነሱ ጋር ነው እድገቴም። ሌላ ማቀው ነገር አልነበረኝም ማለት ነው። ስታድጊ እናትሽ ብለሽ የምታስቢው ማለት ነው? እኔ በፊት እህቴ እህትሽ። ከዛ አባቴ ከሞተ በኋላ ምናምን አንዳንድ መረጃዎች ከለቅሶ በኋላ ምናምን የምሰማው የጎረቤትም የምንም ነገሮች ነበሩ፣ አንዳንድ ፍንጮች ማለት ነው። እና ውስጤ ይጠይቃል ያንን ነገርም አንዳንድ በምጠይቅበት ጊዜ ብዙ ምላሾች ምንም ስላልነበሩ ቤትም እንዳላስከፋ እያልኩኝ እንትን አልልም ብዙ ማለት ነው። እና እያደግኩ ከመጣው በኋላ ሰባተኛ ወይ ስድስተኛ ክፍል አካባቢ ሆኜ አባታችን ከሞተ ምናምን በኋላ በቃ ይሄንን እነዚህን መረጃዎች እየሰማሁ ለመጠየቅ እህትሽ እናትሽ እንዳልሆነች መስማት ጀመርሽ? አወኩኝ፣ በቃ አንዳንድ ነገሮች ነበሩ። ከዛም እንደገና ወንድሜ አሜሪካ ነገር አለ፣ አብርሃም ማለት ወንድሜ ነው። ያባትሽ አብርሃም አበበ በሱ ነው። ለውጭ ፕሮሰስ በሚል ስሜ በፍርድ ቤት ምናምን ተደርጎ እህቴ ናት ያስቀየረችው። ያመሱ መረጃውም አለኝ ጋዜጣ አዲስ ዘመን ላይ ምናምን የወጣው ነገሮች አሉ። በዛ ተቀየረ። በዛ እየተጠራሁኝ እስካሁን ድረስም ያለሁት በወንድሜ እንጂ ከዛ በፊት በትክክለኛ አባትሽ ነበር የምትጠሪው? በትክክለኛ ከትምህርት ቤት ራሱ ስገባ ጀምሮ እንዳለ በትክክለኛ አባቴ ነበር ስጠራኝ ነበር። ሮዛ አበበ ካሳ። የእህቶቼ ደግሞ ሙልጌታ አበበ ካሳ በህይወት የለም፣ እታለም ሌኔ አበበ ካሳ፣ አሁን ደግሞ ያሉት ወይንሸት አበበ ካሳ፣ ገነት አበበ ካሳ እና አብርሃም አበበ ካሳ ይባላሉ። እሱ አብርሃም አገር ውስጥ የለም። እና ሌላ መረጃ ደግሞ መግለጽ የምፈልገው ከዛ በኋላ እኔ አገር ውስጥ አልነበርኩኝም። ረጅም ጊዜ እስከ 13 ዓመት ቆይቼ ነው የመጣሁት። ግን ምንድነው ስሰማ ያደግኩት እናቴ እኔን ይዛ ከወጣች በኋላ ወንድሜ እየተላከ እየመጣ ይፈልገኝ ነበረ። እና በዛ ሰዓት እኔ ማግኘት አልቻለም። እየሄደ በሚፈልገኝ ሰዓት መረጃ የሚሰጠው አልነበረም። የለም በሚል ነገር መገናኛ ስሙን አላውቅም፣ ምንም ስሙን አላውቅም። እንደገና የሰማሁት ደግሞ እዛው በነበርኩበት ሰዓት ወንድሜ በ97 ሞቷል። አሁን አንድ ፎቶ ላይ ያለው የዛ ሰሞን ላይ ወንድሜ እኔም ፍለጋ ይመጣል። ቤት ቀይረን ሲመሲን ያለ ነው እና እዛ መጥቶ በሚፈልገኝ ሰዓትም እኔ እንደሌለው መረጃ ይደርሰው እና ይሄዳል።
በቃ የለችም በሚል ነገር ይደርሰውና ይሄዳል። እሱ አልቶም የሰነድራሻ እሱ ከዛ ምንም ነገር ከዛ በኋላ ላገኛል ቻልኩ። አሁን ግን እናትና ወንድምሽ በህይወት አሉ ብለሽ ታስበልሽ? እሷ በፊት ጸበል ኡራኤል ጸበል ገብታ ምናምን ታማ እንደነበረ ወንድሜ ለትሞት አካባቢ የናቴ እህት አክስታችን ማለት ነው ያባቴ ባባቴ በኩል ያለች አክስታችን እናትሽ ሞታለች ያለሽ አውቀን ነው በህይወት አለች የሚል ነገር ነግራኝ ከሁለት ከሶስት ቀን በኋላ ነው የሞተችው። ከዛ በኋላ መስማው ሞታለች የሚል አደኩኝና ከዛ ከሆነ ጊዜ በኋላ ከቅርብ ጊዜ በኋላ ደግሞ አለች የሚል ነገር በቃ በጣም አባም ለከሰካልሽ ወናትሽ ግራም ያጋባ ነው ግን በቃ ስሙን እንኳን ለማግኘትና እንዲሰጡኝ ነበር የፈለኩት አልተሳካም። የናቴ ስም አረጋሽ ለማ ነው የሚለው ለምን እኔ ከሀገር ሳልወጣ የነበረ የመታወቂያ ላይ አለ አረጋሽ ለማ። ከዛ በመሃል ረፍት መጥቼ መታወቂያ ሲወጣ ደግሞ ከእህቴም ጋር ነበር ሄጄ እንትን ያልኩት አረጋሽ ተካ ይላል ተሳስቶ ይሁን አላውቅም። ከዛ ደግሞ አረጋሽ ተካ ይላል። ዋናው ነገር እኮ ይሄን ፕሮግራም አሁን እናትሽ በህይወት ኖሮ ወንድምሽ ይሄን ፕሮግራም ሲከታተሉት ምክንያቱም የተወለድሽበት አካባቢ ያባትሽ ሙሉ ስም የወንድሞችሽ ሙሉ ስም ስለሚያውቁት እነሱም እናትሽም እዛ ቤት ስለነበሩ ይሄን ታሪክ ስለሚያውቁ አንቺ መሆንሽን ያውቃሉ በቀላሉ ትገናኛላችሁ ብለን እናስባለን። ስለዚህ ታሪኩ ቀላል ነው። እንግዲህ ቤተሰብ ፎቶ ነው ያለው የናትሽና የወንድምሽ ፎቶግራፍ እዛ ላይ ያለ። ስለዚህ እንግዲህ እናትሽን እንግዲህ እግዚአብሔር ፈቅዶ እንድታገኛት እኛ መልካኛልሻለን። እሺ ወንድምሽንም ጀምራ መልካም እንድል እንመኛለን። እታች ተመለከተው ስልክ ቁጥር ማንኛውንም መረጃ መታስቀምጡበት ነው ማለት ነው ተጠቀሙት። በድጋሚ ይቅናሽ እንላለን። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ። ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላል አንዳንዶች ደግሞ ፋሽን አንዳንዶች ጉልበት ሲሉ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ዝራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች ይዘራሉ። ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው። የሰው ልጅ ምን ይችላል? ምን ድረስ ይጠበባል? አሳይተናል። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደሞዙ የበረታ በጥበብ ይኖራል። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁን። ፊሶን ሪል ስቴት ለተሻለ ኑሮ በቪዛ ወይም በማስተርካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብራን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል። ሰብለ እሸቱ ቀጣይ እንግዳችን ነች። አባቷን ልትፈልግ ነው የመጣችው። በቅድሚያ እንኳን ደህና መጣሽ ሰብለ። መልካም ከየት ነው የመጣሽው? እኔ ከዚህ ከአዲስ አበባ። ከአዲስ አበባ መልካም። ከአባትሽ ጋር እስኪ የተለያያችሁበትን ታሪክ አጫውች። ከእናትና ከአባቴ ጋር አብረን ነበር የምንኖረው። እሺ። አባቴ ድንገት ነው ከቤት እንደወጣ ተመለሰ። የት ነው? ኦኬ። ደሴ ከተማ። ደሴ። ደሴ ነው ሁሉ ታሪክ አንቺ የተወለድሽው? አባትሽም የጠፉት ደሴ ነው። ከዛ በኋላ የሰማሽው ፍንጭ አለ እንዴ? ሆኖ እዚህ ጋር ታዩ እንዴ? ከዛ በኋላ ማለት እኔም ህፃን ስለነበርኩኝ እናቴን በጣም አስቸግራት ነበር። አባቴን ይያልኩኝ ማለት ነው። አያቶቼ ጋር ወሰደችኝ። አያቶቼ ጋር ደግሞ 7 አመት አልሞላኝም ነበር ሲጠፋ ለትምህርት ስታመጣኝ። ቤት ውስጥ አባቴን ደግሞ ድጋሚ አጣሁት። አባቴስ ቢይስ ጠይቃት ፍቃደኛ ሆና ግልጽ አርጋ አልነገረችኝም። ግን እሷ እኛን ሳታሳውቅ እየፈለገችው ነበር። ነጋዴ ነው ደሴ ከተማ ደሴ ሰኞ ገበያ አካባቢ በጣም ብዙ ሲያቀዋል። እሸቱ ጓንጉል እሸቱ ጓንጉል ሹምዬ ይባላል። እሸቱ ጓንጉል ሹሙዬ ነጋዴ ነው። በኩሽንበር ሰፈር ደሴ ላይ ብዙ ሰው ያውቀዋል። ከዛሬ 20 ምናምን በፊት ማለት ነው። እኛም ከዛ በኋላ እሱ ጠፍቶ እዛው ነው ትምህርት የተማረ እናታችን ያሳደገችን ነበረ። ከዛ በኋላ ደግሞ እናቴ ያረፈች እናቴ ያርፋ ልጆች አሉት ከሌላ የሚወልዳቸው። እሺ አገኘኋቸው። እነሱንም አሁን እነሱ ጋር ቤተሰብ ነን። በደንብ እንጠያይቃለን። አብረን ነን በደስታም በሀዘንም።
እዛው ደሴ ናቸው? ደሴ ወንድሜ ደሴ ያለ እህቴም አለች ወልዲያ ሰሪንቃም ይባል ከተማ ታላቅ እህቴ ያለች። እነሱ አያቁም ታዲያ አባታቸው የት እንዳለ? ሁላችንም በአንድ አይነት አመተ ምህረት ነው ወጥቶ ይቀርው። የት ብለው ነው ሄዱት? ምን በቃ የት እንደሄደ አናቀም ነው የምትለኝ። ጧት ወጣ ማለት በሰዓቱ ነው አሁን ላይ አድጊ ስረዳ የተበሳጨበት ነገር ሊኖር ይችላል። ነጋዴ ነው እና እዛም ሲሄድ እናትና አባቱ ድንገት ነው ቻው ብሎኝ ወጣው ነው የምትለኝ። ትልቁ እህቴ አያቶቿ ጋር አርጓት ልጆቹ አንዱ አለም ሸቱ፣ ብዙዬ ሸቱ፣ ሰብለ ሸቱ፣ ሙልጌታ ሸቱ። ሙልጌታ ሸቱ ደሴ ነው። አሁንም እናቱም አለች አሰሊ፣ ሁላችንም እያፈላለገው ነው። 99 ዓመተ ምህረት ደብዳቤ ልኮ ነበር ብላኛለች አባቴ። እውነት ከጠፉ በኋላ? አዎ ከጠፋ በኋላ አዲስ አበባ ነኝ ያለሁት። እሺ። እና ልጆቼ ደህና ናቸው ወይ? በተለይ እኛን አጥብቆ እንደጠየቃት እኛ ደግሞ እናታችን ከሞቶች በኋላ አገሩን ቤቱም ሲያስጠላን ተበታተንን እና እኔም በልጅነቴ ነው እዚህ አዲስ አበባ አክስቶቼ ጋር ያደግኩት። ወንድሜ አያቶቼ ጋር ምናምን ነበሩ። ያው ስናድግ ሁላችንም ተገናኘን። ከዛ በኋላ ለሱን ለመፈለግ ብዙ ጊዜ ደከምኩት። እኔ ነኝ በጣም ነበር የምፈልገው። ባገኘው በጣም ነው ደስ የሚለኝ። አቶ እሸቱ ጓንጉል 88 አካባቢ ከደሴ እንደወጡ ነው ያልተመለሱት። 99 ላይ ግን በህይወት መኖራቸውን አንዳንድ ፍንጭ እንደሰሙ እንግዲህ ልጆቻቸው ያውቃሉ። ሰብለ እንግዲህ ከልጆቻቸው አንዷ ናት ልትፈልግ እኛ ጋር የመጣችው። ይገኛሉ ብለን ተስፋ እናደርጋለን። ሰብለ መልካም እድል እንዲሆንሽ እንመኛለን። እሺ፣ አመሰግናለሁ። ማለት በህይወት ካለ እዚህ ቦታ ነኝ ቢያንስ እና ሞትም ከሆነ ብናቅ ተስፋ መቁረጥ የሚባለው ነገር አለ። ሰው ሲሞት በቃ ተስፋ ትቆርጫለሽ፣ እንደማ ይመለስ ታውቂያለሽ። እኔ በየመንገዱ ትልልቅ ሰው ባየው ቁጥር አባቴ ከፍቶት ነው ወይ ባላፈላለኩ ሚዲያ የለም ግን ድምጽህን እሺ ደልቶክ ላይሆን ወይም ከፍቶክ ወይም ደልቶት ሊሆን ይችላል እኮ ህይወት መስርቶ ምናምን ሊሆን ይችላል። ቢያንስ ድምፁ በቃ ሞትም ካለ መርዶን ነው የምፈልገው። በጣም የማንነት ጥያቄ ከባድ ነው። አሁን እንዴ በጣም እኔ ልጆች ወልጃለሁ። አሁን ላይ ሁለት ልጆች አሉኝ። የእውነት አያት አሉ። ሌሎች አያቶቻቸውን ሲያዩ ምናምን ቅርብ ጊዜ ነው የባለቤቴ እናትና አባቱ የሞቱበት ተከታታይና ደስተኛ ነበሩ እነሱ እያሉ ማማ አሁን ከዚህ በኋላ አባት አያት የለንም እንዴ ብሎ ነው የሚጠይቁኝ። ቢያንስ ዛሬ ላይ ሁላችንም አድርገን ኑሮ መስርተን ወልደን ያለን ሰዎች ነን። ድምፁን ብቻ ያሰማል። እንግዲህ ድምጽህን ብቻ አሰማን እያሉ ነው አባታችን። ስለዚህም ፕሮግራም ሲያዩ እርስዎም ካዩ ምናልባት እርስዎን ደግሞ የሚያውቁ ሌሎች ሰዎች ካዩ ታች የተመለከተውን ስልክ ቁጥር ተጠቅማችሁ መረጃውን እንድታደርሱን አደራ ለማለት እንወዳለን። በድጋሚ መልካም እድል እንመኛለን ለአንቺም ለቤተሰቡም። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣይ ባለ ታሪካችን ወንደሰን ሙልጌታ ይባላል። እንግዲህ የጠፋበትን ቤተሰብ ብቻ ሳይሆን እሱ ነው ጠፍቶ ከቤተሰቡ በሌላ ህይወት ውስጥ ቆይቶ የመጣው። ስለዚህ ያንን ታሪክ ነው የሚያጫውተን። ወንደሰን እንኳን ደህና መጣ። እንኳን ደህና ቆያችሁ። እስኪ ታሪኩን አጫውተን እንግዲህ እስከምናውቀው ድረስ ኮተቤ ነው የተወለድከው? ኮተቤ የት አካባቢ? ኮተቤ እንደሆነ ነው የማውቀው። ኮተቤ እንደሆነ አላውቅም። ከዛ እናቴ ጋር ያለው ታማ ነበር። እናቴ ተከራይታ ነው የምታኖረኝ ማለት ነው። የት? ኮተቤ? ኮተቤ እንደሆነ ነው እሱን ማስታውሰው። ልጅ ሆነን ስንጣላ ከልጆች ጋር ይሄ በዚህ በኮተቤ ድንጋይ ነው ሲል እንዳልፈነክት ትባባሉ ነበር። እሱን ታስታውሳለህ? እሱን ነው ማስታውሰው። እና ያ እንደሆነ ነው የማውቀው ይሆናል ብዬ ነው። እሺ። ከዛ እናቴ በጣም ታማ ነበረ። ታስታውሳለህ በደንብ? አስታውሳለሁ ደም በቀን በደም ማጣ ሁለት ማስተጣዩ እና ማጣቁም ወደ ላይ ነው የሚላት። እሷ ጋሽዬን እንደምትለው ነው ማቀው። እሺ። አንተ ብቻ ነህ ልጅ? እኔ ነኝ እሷ መጀመሪያ ልጅ። ወንድሽ ነው የምትለኝ። እና ሳማት ያው ቤት ክረም ነው ያቅቷት ይመስለኛል ያው። ከዛ ወንድሟ ተከራይቶ ነው እሱ የሚኖረው። ሚስት አለው ለአንድ ሴት ልጅ አለችው። እሺ። እና እሱ ጋር ሄዳ እሱ ጋር እንደተኝታ በጣም ያማታል። እና እሱ ስራ ብሎ ይወጣል ስራ እሱ ሚስቱም ስራ ናት። ልጅቷና እናቴ እዛ እሱ ጋር ተኝታ በቃ እኔ ነኝ ደም ሲሞላ ማስታጠቢያ ወደ ሽንት ቤት መደፍ ደፍቻ እዛ ልጆች ደጅ ይጫወታሉ እና ከእነሱ ጋር ልጫወት ወጣ። ልጅነት ነው እና ወንድሽ አትሂጂ ሞትብሻለሁ፣ አትሂጂ ጥለሽኝ። ማስታጠቢያው ደግሞ ሞላና ደሙ
ድጋሜ ደፋልኝና ድፊልኝና ያንቺ ነው ምትል ወንዲ ደፍተሽ ተጫለሽ በቃ ድፊልሽ ትለ የሚያንገበግበኛ ብቻ ያን እንኳን ሳልደፋ ተመልሽ ያመጣለው ይወጣውኝ እዛ ምኖርበት አስፋልት ዳር ነው ያ ተከራዩት ማለት እንደዚህ ስንጫወት አስፋልት ዳር ነው ባሷ ቆማለች እኔ ውስጡን አይወቅም አቀው ነገር የለም ይወሰደይ ልጅ ማለት ከዛ ልጆች ነው ሱቅ ለላካቹ አለ ከዛ በሩጫ ነው ቀደምኩ ከወላቾም ጠንከረላለውና ትንሽ በሩጫ ሌሎች ውስጥ ቀደምና አሱ ገስቶላችሁ መጣ ትልቅ ስለሆነ ከረሜላ አላቾን በባሱ ከላላ አርገ እነሱ ወደ ጨዋታቸው ተመለሱ ልጆቹ እዛ በዚህ በባሱ ሄደን ጣላ ቤት ሄደን ገላችን ጣጥበን ጣላ ጣጥተን መጣለን አለ በዚህ በትልቁ መኪና ነው ምን ሄደው አልኩት እኔ አዎ ግን እናቴን አማታልኩ ስለው አንቆይም አለ አታቆም ግን አላቆ እንደዛ ስላለ ነው በከረሜላ ነው ተታለለ ተታለለ እሺ እና ገባን ባስ ውስጥ ታዛ በባስ ዞኝ ሄደ አላቅም በሌላ መኪና በሶስት መኪና ነው ተገለባበጥ ነው ማስታውሰው ማለት ነው እና ይዞኝ ሄደ በየሆነ ገጠር ነው በየህሉ የድንበር መሃል ነው ምንም ማስታውሰው በመንገድ አልሄድ ነው እዛ ወሰደኝ ቤተሰቦቹ ጋር ልዝብ ድንጋይ ገብርኤል ይባላል ልዝብ ድንጋይ ይባላል ካልልቱ ወረድ ብሎ ነው ካልልቱ ወረድ ብሎ አዎ ገጠር እሺ እና ያደኩት እዛ ነው እነሱ ጋር የወሰደኝ ቤተሰቡ እና አባቱ ጋር ገበሬ ነው አስተዋወቀ ግን ከቤተሰቦቹ ጋር አዎ ልጄ ነው ብሎ ነው ለእናቱም ለአባቱም ያስተዋወቀ የልጄ ነው ከዛ እንሄዳለን ያለው ከዛ ከብቶች ሳይኔም በቃ ያው ልጅነት ነው ከዛ ማሻ እንሂድ ስለው እንሄዳለን ቆያል ታዛ ጠዋት ነው ምን ሄደው አለኝና አደረን ጠዋት ስናሳ የለም እሱ ከዛ እኔ አለቀስኩኝ ሳለቀስ እኔ የሱና አሮጊት ናቸው እና እነሱ እንጀራ የጋገሩ ነበርና ከዛ ሳለቀስ ዛታንቺ ህልም አልበላም አልኩኝ እናቴ ጋር ጥሎኝ ሄደ መስሎኝ አለት ያው አባቴ ነኝ አባቴ ለሌላ ሰው ማመን አባቴ እሱ እንደሆነ ነው በቃ እና ለፖሊሶች አሳልፌ ሰጣለሁ ይገሏል አጣም ነው ፖሊስ ያው ፈራለሁ ልጅ ስለው ያው እናቴም እንደዚህ እንዳልወጣበት በፖሊሶች ታስፈራራኝ ፖሊሶች እንደ ያለች ስለምታስፈራራኝ በጣም ነው ፈራው እሱም እንደዛ ሲለኝ በጣም ፈርቼ ነበርና ጥሎኝ ሄደ መስለኝ ከዛ ቆይቶ መጣ ቢያንስ ፀሐይ ወጥቷል 3 ሰዓት አካባቢ መስለኛል ይሆናል ብዬ በግምት ከዛ እናቴ ጋር እንሂድ እናቴን እኮ አማታ ስለ የምን አባ እናት ነው ብሎ ዛፍ ላይ አስሮ ነው አውልቆ ቁልቁል ዘዝቆ ባለንጋ ይገረፍ ከዛ እናት እሷ እናት አባት እሱ ነው አባት እኔ ነኝ የምን እናት አባት ነው የምትለው የሆነ እዚ ኮቶቤ የነበርንበት የሆነ ትልቅ ተራራ ለጫካ ጅብ ይወጣል እዛ እና እዛ ለጅቡ ነው ሲጀምሰጥ ይለኛ ጅብ እዛ ስላለ ከዛ ሲገርፈኝ እንደዛ ግርፍ አርጉኝ ይሄ ቁስስል አለ ከዛ እልም አልበላም አልኩ ከዛ እንደዛው ያልኩ ኖርኩኝ ትንሽ አሳርቀዩን ከሰማ አለ ወደ ታች ከሰሙ አስፋልት እየመሰለኝ ኢቲሳ ተክላይማኖት የሚባል እዛ አለ በዛ መኪና ይገባል ኢቲሳ ገዳሙ ማለት ከዛ መኪና ስላይ ሳይጥሩቅ ነው አስፋልት ይመስለኛል ከሰሙ እዛ ለመሄድ ጠፋለ ሁሌ በቃ እናቴ ጋር መኪና መንገድ እየመሰለኝ እናቴ ጋር ለመሄድ ሁሌ ነው የምጠፋው ከዛ የልጄ ልጅ ነው ያሉ እየፈለጉ በቃ አስገብተው ይቀጠቅጡኛል ምንም እኔ በቃ ወጣፋለሁ ብዙ ቀን እዛ አጥር ስር ጫካ ነው 3 ቀን አድሬያለሁ እነሱ ሲፈልጉ እዛ አጥር ስር ሆኝ እና አግኝተውኝ ከዛም ተገረፈው ምንም አልተዋልኩኝ ማጥፋቴ ከዛ በርበሬና ኮሶ አጠነ አልጋ ላይ ድንክ ቀን አስረው 3 ቀን አልሳልበላ አደርኩ እንደዛ ያጠነ ከዛ ወዲህ ማጥፋት ተውኩኝ በቃ መንገድ ላይ ሁሉ የእናቴን ልብስ የለበሰ እሷን የመሰሉ ሳይ የሮጥኩ ሄዳለሁ ከዛ ስራችን ደስ እናቴ አይደለች በጣም አሰቃዩ ነበር ሰፈር ላይ እና እሱም እንደዛ አርጎኝ ጣፋ የለም ቀጠቀጠኝ ሄደ የአዲስ አበባ ነው የሄደው ነው የሚሉት ቤተሰቦቹ እንደዛ ስነኑ አዛባ ጠርጋለው ምንም ማልሰራው ነገር የለም ከብት አግዳለው እየ በበጋ እጅ ደም በደም በቃ የግሬ ቸፈቸፉ እናትየዋ ራሱ 3 ቀን ሙቀጫ ላይ ብርድ ላይ አስራኝ በመጫኝ አሳድራኝ የጠፋውኝ ማለት ነው ከዛ መቼ ተለያየ ከዚህ ቤት ሰክ ከነሱ ጋር አሁን ከፍ ካልኩኝ ነው የተለያየሁት ስንት አስተማሩ ግን አላስተማሩኝ ተመትም አላስተማሩኝም
ስንት አመት ኖርክ ማለት ነው ከነሱ ጋር? እኔ በግምት 11 አመት ይሆናል እነሱ ጋር። እነሱ ጋር ኖርክ 11? አሁን እዚህ ነው ያለው። አሁን አሌልቱ ነው የምኖረው። ከማን ጋር? ዛሬ ጋር ተጠግቼ ቀን ስራ እየሰራው በትርፍ ጊዜ እነሱንም እያገዝኩ ትምህርትም እየተማርኩኝ ነው። በጣም ጥሩ። ትምህርትም እየተማርክ ነው እዛው? ስለዚህ ይሄ ሁሉ ታሪክ የተደረገበት ቦታ አሁን ከምትኖርበት ቦታ በጣም ቅርብ ነው ማለት ነው አይደል? አዎ። ካሌልቱ አሁን ካደክ በኋላ ነፍስ ካወክ በኋላ ሄደ ለመጠየቅ አልሞከርከ? ኮተቤ ሄደ። አዎ ኮተቤ እዚህ ነው ብሎኝ ሰው ጠይቄ ኮተቤ የሚባለው እዚህ ነው አሉኝ። ምንም እኔ ማስተዋውሶ ነገር የለም እናቃታለን የሚሉኝም የለም። አዎ። ስሟን ታስተዋውሳለህ እናት? አዎ ሷ ብርሃኔ ትባላል። ብርሃኔ ማየባቷን ስም ታስተዋውሳለህ? አላቅም። ብርሃኔ እንደሆነች ነው ማቀ አባቴ ስሙ ልጌታ ነው። እናተ ባወጣችልህ ስምና በአባቴ ስም ነው አለ የተቀየረ ስም የለህም አይደል? እስካሁን አለህበት? እነሱ ጋር ቀይረውልኛል። አሁን ነው ከነሱ ከወጣው ነው እናቴ ያወጣው። ወንደ ሽመልስ ነው እነሱ ያረጉ። እነሱ ሽመልስ አረጉ። ግን አሁን እናተ ይሄን ፕሮግራም ስታይ አንተ መሆንህን እንድታቅ ስምህ አልተቀየረባትም አይደል? አዎ ብርሃኔ ያወጣችልኝ ወንደሰን ነው። ወንደሰን ነው ያወጣችልኝ። ወንደሰን ሙልጌታ። አዎ አባቴ ስም ሙልጌታም የወለዱ አባቴ ስም ነው አይደል? አዎ ሙልጌታ ነው። ያው ከእናቴ ተፋቷል እና ሙስሊም እንደሆነና ሌላ ግብቶ ሁለት ልጆች አሉ። እሳቸውን ሳግንታል እንደ አባቴ? አረ አላገኘሁት። ማን ነገር ሁለት ልጅ እንዳላቸው? ያው እናቴ ጋር ሆኜ መጥቶ ነበር። ልብስም ጫማም ያመጣልኛል እና ሴት ልጅና ወንድ ልጅ እንዳለው ራሱ ነግሮኛል። ስንት አመት ነበር ግን አሁን ስትሄድ ሰውየው ሲወስድ? እኔ 5 አመት ይሄን ነገሮች ማሰብ 5 እና 4 አመት ይሆነኛል ብዬ ነው ብለህ ነው የምታስበው እንጂ እርግጠኛ አይደለም። እርግጠኛ አይደለም። እንግዲህ ትክክለኛ እድሜ ይሄን አንተም ላታስታውስ ትችላለህ፣ ግን ይሄንን ሁሉ ነገር የምታስታውሰው እንግዲህ እኛም በዚህ እድሜ ማለት አንችልም። ግን እንግዲህ የእናትህ ስም ተጠርቷል ብርሃኔ፣ አንተ ወንደሰን ሙልጌታ ኮተቤ አካባቢ እንደሆነ ይገምታል። ከዛ በኋላ ግን በማያውቀው እድሜ ውስጥ አንድ ሰው ወደ አለልቱ ወስዶት እንግዲህ ከነሱ ጋር ብዙ የስቃይ ዘመናትን አሳልፎ አሁን ደግሞ በግሉ እየኖረ ነው። ግን እናቱን እንግዲህ በዚህ ስሜት ውስጥ እየፈለገ ነው። እናቱ በእርግጠኝነት ይህን ፕሮግራም ስትከታተል የልጇን ማንነት በቀላሉ ትለያለች ብለን እናስባለን። እንድትገናኙ እንመኛለን። በህይወት ኖራ ብትገናኙ እኛም ደስ ይለናል። ና መልካም እድል ይሁንልህ። እግዚአብሔር ይርዳሽ። አቶ ሙልጌታም ወንድም እህቶቹም እግረ መንገድ የሚፈለጉ ነው ማለት ነው። ለማንኛውም የተመለከተውን ስልክ ቁጥር ተጠቀሙ። ይህን የናፈቀ ወንድማችንን ከቤተሰብ አብረን እናገናኝ። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ። ቀጣይ እንግዶቻችን ሁለት ናቸው። አንድ ሰው ለመፈለግ ነው የመጡት። እንግዲህ ልጅ እናትን፣ እናት ደግሞ ልጃቸውን ለመፈለግ ነው የመጡት እና እንኳን ደህና መጣችሁ። መጀመሪያ የእርስዎን ስም ማን በል? አየለ ተስፋዬ። እሺ አንቺስ? ቅድስት ጌቱ። እሺ እንግዲህ ተፈላጊ የቅድስት እናት፣ የእርስዎ ደግሞ ልጅ ናት። ስሟ ማን ነው የሚባለው? ስሟ እንግዲህ ከኛ ጋር ተወጣች በኋላ ሌላ ጋር ቀይራ ሌላ ሰው ስለኝ ህይወት ይሉኛል። ወደ ሳሪስ አካባቢ ምናምን ሰው ሲያገኝ የህይወት እናት ልጆ ታገኘች ምናምን ይሉኛል እንጂ እኔ ህይወት መሆኗን አላውቃትም። እኛ አሁን ቤት የምንጠራት ጫልቱ ነው። የአባቷ ስም ኢዴሳ። ጫልቱ ኢዴሳ። ጫልቱ ኢዴሳ ትምህርት ቤት ሄዳ ራሷ ቀይራ በላይነሽ ኢዴሳ። አሁን ከኛ ከወጣች በኋላ ሳሪስ አካባቢ ሰው ህይወት እናት ህይወት ታገኘች ምናምን ብሎ ሲጠይቁ ህይወትን ብለዋለች እንዴ ደግሞ ይላሉ። አዎ ብዬ ራሴ እንትን አልኩኝ። ስንተኛ ልጅ ሆነች? ማይ ስንተኛ ልጅ? መጨረሻ። የመጨረሻ ነች። እስኪ ታሪኩን ይንገሩን። የመጀመሪያ ልጇ ነሽ? ይቅርታ። ጎተራ ነበር፣ ፓርኪንግ ትሰራ ነበር እና የዛን ሰዓት ነው የወጣችው። አሟት እሷ ደሞዝ ልትቀበል እንደወጣች አልተመለሰችም። አንቺ ስታመትሽ ነበረ? እኔ 1 አመቴን አክብራልኝ ነው የሄደችው። አታስታውሻትም? አላውቃትም። በፎቶ ነው የምታውቂያት? አዎ 17 አመት ማለት ነው። 17 አመት አይደለ? ስለዚህ 16 አመት ማለት ነው ከወጣች። እኔ 18 አመቴ ነው፣ እሷ 17 አመት ከወጣች። የት ሰፈር ነበር የምትኖሩት? ከየት ሰፈር ነው? ቄራ። ቄራ 42 ካባ ጉዴት የሚባል ነው። ካባ ጉዴት ነው። አሁን ሰዎቹ ሲጠሩ ገደል ግቡ ብሎ ነው የሚጠሩት። ተወልዳ እርሶ ጋር ነው ያደገችው ማለት ነው? አዎ እኔ ቤት ነው እኔ ጋር ነው የወለደችው። የወለደችው ባለቤቷስ አባቷ ማለት ነው? የእሷ አለ አለ። ኦኬ ትገናኛላችሁ? አዎ። በጣም ጥሩ። አያውቅም አባትሽ የት እንዳለች? አዎ
ስለዚህ በትዳር አብረው አልኖሩ ማለት ነው? አልኖሩ አልኖሩ። ምን የሰማችሁት ፍንጭ አለ? በጠፋሽ በስድስት ወሯ ስልክ ደውላ ይሄ ተንቀሳቃሽ ስልክ ነው ማለት ስልክ በዛን ሰዓት የለም። አንደኛው ቤት ደውላ እማይሳ አሙን ስለነበረ ነው እማይሳ ስለ ሴትዮዋ ደህና ነች ስላት በአንቺ የት ነሽ ብላ ስትጠይቃት አዲስ አበባ ነኝ ብላቸው በቃ በዛ ነኝ መጥቶ ነገሩ እኔ ማላገኘዋትም በዚሁ አሉንታ ነው። እሷን አዝዬ ራሴ አሁን ሳሪስ አካባቢ እንደዚህ ብሎ ስለሚጠሩ ወደ ሳሪስ በሰው በየ ምንም የፍንጭም ይሄንን አየን የሚለውን ሰው ማላገኘ ቦታ አልቀየራችሁ ማለት አልቀየረን ቤቱን ግን ሳርተና ፍሰን ሳርተነው ታድሷል ቤቱ ቤቱ ታደሰ አዎ ጥሩ ነው ቤቱ ከታደሰም ጥሩ ነው አዎ ፈልጋታ ግን ደግሞ እርሶ ምድለኛ ነዎት እርሶ ተክታ ነው የሄደችው ለልጆም ደግሞ የልጅልጆም ደግሞ ምድለኛ ነች እናትሽ ማለት ናቸው አይደለ የእናትሽ እናት ማለት እናትሽ ናቸው ይሄ መልካም ነገር ነው ከይቱ ስትማር ሰውም እንዲያደርስብኝ አልፈልግም ይያት ሄዳን አሁን አስረኛ ተምራት ጨርሳለች አስረኛ ላይ ነው ያለችው ግን ያሉላ ሲሆን እኔ በቃ ምትገባበትም ሳትስተታታ ይላሉ ለኔ አንድ አይኔ እንጥላ ጠፋች ይላሉ ትክሶታለች አሁን ደርሳለች እግዚአብሔር ያውቃ እሷ በትገኝልኝ አዎ ዋናው ማሶ ሱን ያስባሉ ይሆን እንግዲህ ጫልቱ በላይነሽ ህይወት ሶስት ስም ነው ያላት እናቷ ልጇ እንግዲህ ፍለጋ መተዋል ይሄንን ፕሮግራም ስትከታተል ሰፈር ተጠቅሷል ከምንም በላይ ደግሞ እናቷ አሉና በቀላሉ ትገኛለች ታውቃለች ትመጣለች ብለን እናስባለን እሷን መታቆም እንግዲህ መረጃ እንድታደርሱን ስንል እንጠይቃለን ከታች ስልክ አለ መልካም እድል እንዲሆንላችሁ መልካም እንዲሆንላችሁ መልካም እንግዲህ ዛሬው ለት የቀረቡት ፕሮግራሞቹ ይሄንን ይመስላሉ ለሁሉም መልካም እድል እንመኛለን የታች ተመልከተውን ስልክ ቁጥር ተጠቀሙ በጣም አደራ ምንለው ለመመዝገብ ይሄን ቁጥር እንዳትጠቀሙ ምክንያቱም የቤተሰብ ማገናኘት ብቻ ነው ይሄ ቁጥር የሚያገለግለው መስመሩ በተያዘ ቁጥር ቤተሰብ የሚገናኙ ቤተሰቦች በጣም እየተቸገሩ ስለሆነ አደራ ለማለት እንወዳለን ቅዳሜ ከሰዓታችን ይቀጥላል አብራችሁን ቆዩ Thank you.